አባይ ወራጅ ወንዝነቱ ጋብ ብሎ ሐይቅ ሆኖ ወደ ኋላ ተጉዞ የእናት ሀገሩን ርስት ምድሩን ሊያርስ ሰከን ብሎ ሐይቅ ሆኖ ለሁለተኛ ጊዜ ታይቷል። የኢትዮጵያ ታላቁ የህዳሴ ግድብ ዳግም ሙሌቱ ሲደረግ ታላቁ አባይ ታላቅነቱን ሲያሳይ ብርሃን ሆኖ ለእልፎች ተስፋን ሊሰጥ የእንጉርጉሮነት የትካዜ የማብቂያ የማክተሚያው ጊዜ ላይ ተገኝቷል። የኢትዮጵያ ታላቁ የህዳሴ ግድብ ሥራ አስኪያጅ የሆኑት ኢንጂነር ክፍሌ ሆሮ የሁለተኛው ዙር የውሃ ሙሌት በስኬት መጠናቀቁ በሥራው ላይ ለተሳተፉ የግንባታውን ሂደት በሐሳብ በገንዘብና በአቅማቸው ላገዙ ሁሉ ታላቅ ደስታ እንደሆነ ነው የሚገልጹት። ውጤት በሚገኝበት ጊዜ ሁሉም ሰው እንደሚደሰት፣ የፕሮጀክት ሰራተኞቹም የኢትዮጵያ ህዝብም በተለይ ደግሞ ለዚህ ፕሮጀክት ከፍተኛ አስተዋጽኦ ያደረጉት የመንግስት አካላት፣ የመከላከያ ሰራዊት እንደዚሁም በፕሮጀክቱ ላይ የተሰማሩት ሰራተኞች ከፍተኛ ድጋፍ ሲያደርጉ፣ ከፍተኛ ስራ ሲሰሩ ስለነበረ ይሄ ውጤት የተገኘበት ስለሆነ ሁሉንም ደስ እንደሚለው እንደ አንድ ዜጋ ከፍተኛ ደስታ ነው። እንደ ፕሮጀክቱ ሰራተኛ ደግሞ ትልቅ ደስታ ተሰምቶኛል። ሁለተኛውን ዙር የውሃ ሙሌት ለማድረግ ታላላቅ ስራዎች በአመቱ መሰራታቸው ነው ኢንጂነር ክፍሌ ሆሮ የሚገልጹት። እንግዲህ ይሄ ሁለተኛ ሙሌት ጋር ለመድረስ ብዙ ወሳኝ ስራዎች ተሰርተዋል። መጀመሪያ እንደሚታወቀው ድሮ ውሃው ከግድቡ ስር ይፈስ ነበር። ዳይቨርጀን ከልቨርት የምንለው ነው። ይሄ ትልቅ ስራ ነው። ይሄን ዳይቨርጀን ከልቨርት መዝጋት አንደኛው ትልቅ ስራ በዚህ አመት አቺቭ ካደረግናቸው ከተሳኩ ስራዎች አንዱ ነው። ሁለተኛው የዳይቨርጀን ከልቨርቱን በምንዘጋበት ጊዜ የግድቡ ውሃ መቋረጥ የለበትም፣ በተከታታይ መፍሰስ ስላለበት አሁን የሚታየውን የውሃ ማስተንፈሻ ወይም ቦቶም አውትሌት የምንለው ሁለቱን ስራዎች ጨርሰን ኦፕሬሽናል ማድረግ እና ከፍተኛ ውጤት ከተመዘገበው አንድ ስራ እሱ ነው። በአመቱ ከ700,000 እስከ 1,000,000 የሚሆን የኮንክሪት ስራ የተሰራ ሲሆን የውሃው መውጫ ላይ የሚገኙ በሮች ኃይል ካመነጨም በኋላ ወደ ወንዙ መልሶ መግባት የሚያስችሉ ስራዎች በአመቱ ከተሰሩት መካከል ይገኙበታል። ወደ ተርባይን የሚመጣው ግንዶች ይዞ ይመጣል። ውሃው ያገኘውን ሁሉ ነው። እነኚህ ወደ ተርባይን ጋር ደርሰው እንዳይጎዱም ትራሽራክ የምንለው እነኝን ግንዶች የሚያስቀር ስራዎች ተሰርተዋል። ግድቡ የቅድመ ኃይል የማመንጨት ስራውን በቀጣዮቹ ወራት እንዲጀምር የሚያስችሉ ስራዎች ጎን ለጎን እየተሰሩ እንደሚገኙ የሚገልጹት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምክትል ስራ አስኪያጅ የሆኑት ኢንጂነር ኤፍሬም ወልደ ኪዳን ናቸው። ዩኒት 10 የምንለው የተርባይን ራነር ኢንስታሌሽን እና ሻፍት ተጠናቋል። እንደዚሁም የጄኔሬተር ፓርት ደግሞ ሮተር የምንለው ተጠናቋል። እንደዚሁም ስቴተሩ ተጠናቋል እና ሌሎችም ተዛማጅ ስራዎች ከዩኒቱ በተጨማሪ ሌሎች ተዛማጅ የባላንስ ኦፍ ፕላንት እና የሃይ ቮልቴጅ ስራዎች አሉ። እነሱም ሳይድ ባይ ሳይድ እየሄዱ ነው ያሉት።